ደግሞ የፊልም አክተር ነው እንዴ? ቦንስ ምን ያሰኛል? ኧረ እባክህ የተፈጠርኩት ፖሊስ ለመሆን ነው ስላለፈ የምን ሸርተት ነው? እና ታዲያ ሸርተት ማለት ያስፈልጋል? እሂ ባንተ ግን አያምሩም። የእውነት ግን ምንድን ነው? ውድ ልብስ ይዘህ ትወጣለህ ትገባለህ፣ ግን አንድ ቀን ልብስ አይቻለህ። በዛ ላይ ቦርሳ ውስጥ ያሉት ነገሮች። አንቺ ሰይጣን ደግሞ ቦርሳ የመበርበር ጀመርሽ? አይ በርበሬ አይደለም፣ አንተ ስትከፍት ነው ያየሁት። ከዚህ በኋላ እንዲህ አይነት ድርጊት እንዴ? እየተጣላችሁ ባሉ ለብቻ ናዲ እንዴ ነሽ? ሰላም ነው? ዛሬ በጣም ደስ ብሎኛል። እናንተም ባትጣሉ ነው የሚሻላችሁ። ምን ነው ደስ ያለሽ ነገር? አባዬ እኮ እንድንጋባ ፈቀደልኝ። እውነት እኮ ደስ የሚል ነገር ነው። እንኳን ደስ አለሽ ማርቲ። እንኳን አብሮ ደስ ያለን። እንዴ ምን ነው ፍሬ፣ ደስ አላለህም እንዴ? ደስ ያለ ግን አትመስልም። ሌላ ለማግባት ጠየቅ እንዴ? አይደለም አስመስልም። ለነገሩ ፍሬ አያደርገውም፣ እንደው በባህሪው ቀዝቃዛ ስለሆነ ነው እንጂ። በነገራችን ላይ አባዬ እኛ በፈለግንበት ጊዜ እንድንጋባ ፈቀደልን። ስለዚህ አሁን ቶሎ ብለን ወደ ሰርጋችን። መቸኮል አያስፈልግም። እኔ ትንሽ ጊዜ እንድትሰጪኝ እፈልጋለሁ። ማለት ያመሃል እንዴ አንተ? እንደዛ ስትጓጓለት የነበረ ነገር ሲደርስ ነው እንዲ ወደ ኋላ የምትለው? የኔ እናት፣ ትዳር ዝም ብሎ ዘው ብሎ የሚገባበት አይደለም። እሱማ ልክ ነህ፣ ግን ደግሞ ጊዜ በሰጠነው ቁጥር የሚፈጠረው ነገር አይታወቅም። ስለዚህ ወይ ቶሎ ወደ ሰርጋችን ብንሄድ ነው የሚሻለው። ይሻላል። እኔ እኮ እናቆዩ አላልኩም። የጀመርኳቸው ነገሮች ስላሉ ትንሽ ጊዜ ስጭኝ ያልኩት። አንተ እንደፈቀድክ። ወይኔ ማለት እንደዚህ ማንም መጫወቻ አልሆነ። እንደው እትዬ ማለት የገጠመሽ ችግር አለ? ለምን እንደሱ አልሽ? አይ ለብቻሽ ስታወሪና ስትጨነቂ ስላየሁ። ብቻዬን አወራሁ እንዴ? ይገርምሻል እኮ እሺ ለምን ፈለግሽ? አንቺ ነበርሽ እኮ ፈለግሽ። አዎ ምን መሰለሽ፣ እህቴ አንድ ችግር ገጠማትና ምክር እንድሰጣት ጠይቃኝ ነበር። ምን እንደምመልስላት ግራ ስለገባኝ አንቺ ልጠይቅሽ ነው። ችግር የለም። ምን መሰለሽ፣ በአንድ ወቅት ቤተሰቧን ለመጠበቅ ስትል ትልቅ ስህተት ትሰራለች። ለባሏም አልነገረችውም፣ ዋሽተዋለች። ታዲያ ለቤተሰቧ ብላ ከሆነ ምን ችግር አለው? ችግሩ ሚስጥሯን አውቆ አጋለጥሻለሁ እያለ የሚያስፈራራ ሰው አለ። ውይ እትዬ ማለት እንደነዚህ አይነት ሰዎች አንዴ ገንዘብ ከለመዱ መመለሻ የላቸውም። ከዛም የከፋ ነው። ከባሏ ላይ አይቶ የራሱ ሊያረጋት ይፈልጋል። ጭራሽ ከዛ የባሰ አደጋ ነው። ገባኝ ገባኝ። ግን ትዳርሽ ቢበተን፣ ልጆችሽ ቢበተኑ፣ ቤተሰብሽ አደጋ ላይ ቢወድቅ ማለቴ አያደርሰውና ሊያየ አንቺ ላይ እንደዚህ አይነት ነገር ቢደርስ ምን ታደርጊያለሽ? ማለቴ ማለቴ በጣም ከባድ ነው ማለት እንዲህ ነው ለማለት በጣም ያስቸግራል። ግን ደግሞ ቤተሰቧን ትዳሯን ከአደጋ የሚያድንላት ከሆነ ማደርገው ይመስለኛል። እኔ አደርገዋለሁ። እኔም እንደሱ ነው የማስበው።
ጨርሻለሁ ሊያየ መሄድ ትችላለሽ ወደ ስራሽ። ቴንክ ዩ። ይሄ ትልቅ ድፍረት ትልቅ ጥፋት ነው። በሰው ህይወትና በሀገር ኢኮኖሚ ላይ ደግሞ ያለው ጉዳት ሲታሰብ እጅግ በጣም ያሳምማል። ቆይ የደረጃ መዳቢዎችን ቁጥጥር እንዴት አልፈው ሊገቡ ቻሉ? አላውቅ። ምናልባት የተጨበረበረ ሰነድ ተጠቅሞ ወይ ደግሞ ሙስናም ተጠቅሞ ሊሆን ይችላል። ግን ኢንስፔክተር ሰውየው ስለማንነት ምንም አልጠረጠረ? ወዳጃችን ሁኔታዬን በጣም ቀይሮታል። ድምጼንም እንድቀይር ስለረዳኝ በፍጹም አይጠረጥርም። ምናልባት ማንነትን አውቆ ለሆነ ነገር መጠቀሚያ ሊያደርግ አስቦ ቢሆንስ? በዚህ ወቅት እንኳን አይጠረጥርም። ቢሆን እንኳን ምን ማድረግ እንደምንችል በቂ ዝግጅት አድርጌያለሁ። ጥሩ። አሁን ምን ማድረግ ነው የምትፈልገው? ፈጣን እርምጃ መውሰድ። እሱን እኮ ማድረግ አንችልም። ያለህ በቂ መረጃ እኮ የዋጋ ልዩነቱ ብቻ ነው። ትክክል። ግን በአጭር ጊዜ ውስጥ በቂ ማስረጃ ማገኝ ይመስለኛል። አደጋው በጣም አስከፊ ስለሆነ ፈጣን እርምጃ መውሰድ አለብን። ኢንስፔክተር፣ ነገሩ ትንሽ ከበድ ያለ ይመስላል። ሆኖም ጥቂት እንሞክርበትና እንወስናለን። ጥሩ። አቶ አስናቀ አጅሪ። እሺ፣ እንደምን? ምን አዲስ ነገር አለ? ብዙም አዲስ ነገር የለም። ነጋዴዎቹስ እንዴት ናቸው? ያው ግማሹን ክፍያ ፈጽመው ግማሹን ቀሪውን ሲረከቡ ለመክፈል ተስማምተው በጉጉት እየጠበቁ ነው። አንበሳ ነሽ እኮ አንበሳ፣ አንበሳ ነህ። አሁንማ በአንድ ድንጋይ ሁለት ወፍ የማወርድበት ጊዜ ላይ ደረስኩኝ ማለት ነው። ይመስለኛል። ትጠራጠራለህ? በአሁኑ ሰዓትና በአሁኑ ወቅት ላይ ጥርጣሬ አልፈልግም። አሸናፊ መሆኔን በእርግጠኝነት ማመን እፈልጋለሁ። እንዴት ነኝ? አሪፍ ነው። የፍራንክ ቀን ይመስላል ዛሬ፣ የገንዘብ ቀን። ነጋዴዎቹን ደግሞ ስነግራቸው ሲፒኦ ቼክ የሚባል ነገር አልፈልግም። ካሽ፣ ሁሉም በካሽ። በካሽ ነው የምትፈልገው መስሏል። Yeah.
የለቱ ሰርፕራይዝ ይጋል የፈለከው መጠየቅ ትችላለ። ሶሲ ግን በእውነት በጣም ነው ያጠፋሽው። አሁን እንድገረም ነው እንደጸጸት ያደረግሽ። በልደት ቀንሽ እስኪ ስጦታ መስጠትና ሰርፕራይዝ ማድረግ ሲገባኝ እንድታረጋለሽ። አዲ እኔ የተለመደ ነገር ሰልችቶኛል። በኔ ልደት ቀን አንተን ሰርፕራይዝ ማድረግ ነው እንጂ በኔ ልደት ቀን ጊፍት መስጠት ምናምን ሰልችቶኛል። እባክህ ስንት ዓመት እንደሆነበት ማሽ እና ስንተኛ ዓመትሽ ነው? ምን ነው ደሞዝ ስንት ነው? ተቆራርጦ ስንት ነው? በቃ አየህ አብዱዬ፣ ያንተ ደሞዝ የኔ እድሜ ፈጽሞ አይጠየቅም። ዝም ብሎ መኖር ነው። ምንድን ነው? ይቅርታ የኔ መሬት፣ መልክት የሷቸውን እርሶን አይመለከትም። ምንድን ነው መልክት? ከፍቅረኛ የተላከ መልክት ነው። ከፍቅረኛ? እኔ በፍጹም እንደዚህ ታደርጊያለሽ ብዬ አልገምትም ነበር። ነገርኩሽ እኮ መዲ፣ እኔ ፈጽሞ እንደምታስቢው ምንም ያደረግኩት ነገር የለም። ሆቴል መያዜን እኮ የምታውቂው አንቺ ብቻ ነሽ። ቆይ ሌላ ታዲያ ማን ያደርጋል ብዬ ላስብ? ለነገሩ ብታስቢም አልፈርድብሽም። እኔ በሆን ራሱ እንደዛ ነበር የማስበው። ግን ላይሽ አልፈልግም እያልሽኝ ያለሽበት ድረስ መምጣቴ ነገሩን አለማውቄ ግልጽ አያደርግልሽም? ታስተባብኝ ቢሆንስ? እንደፈለግሽ ማሰብ ትችያለሽ። እኔ ግን በሽተኛ አባቴ ሆስፒታል በሄደበት ወቅት እሱን ትቼ አንቺ ጋር ነው የመጣሁት። መዲ አምነሽኝ ብመለስ ደስ ይለኝ ነበር። ቆይ መስኪ፣ አባትሽ ሆስፒታል ሄዱ እንዴ? አዎ፣ ሲብስበት ለመሄድ ተስማሙ። ለሕክምና ከሚያስፈልገን ብዙ ገንዘብ የተወሰነውን አግኝተን ሚኪ ይዞት ሄዷል። እናትሽ ከእናንተ ጋር ከተጣሉ በኋላ እኔ ጋር መጥተው ነበር። ለማሳከቢያ ገንዘብ የሰጡንም እሳቸው ናቸው። በጣም ተጎድተዋል። ምንም አልተጎዳችሁ። እመኚኝ መዲ፣ በጣም ታመዋል። ወደ ቤትሽ የማትመለሺ ከሆነ ራሳቸውን እንደሚያጠፉ ያለ ምን እያልሽ ነው መስኪ? ያውናል እንግዲህ የነገሩኝን ነው የምነግርሽ። ደግሞም የሚያደርጉት ይመስለኛል። በእናትሽ እንደዚህ እያልሽ አታስፈራሪ። እያስፈራራሁሽ አይደለም፣ ከሁኔታቸው የተረዳሁትን ነገር ነው የምነግርሽ። ደግሞ በዚህ አስፈራርታ ልትመልሰኝ አስባ ከሆነ እኔ በፍጹም አለ አይመስለኝም። ደግሞ ቢያደርጉትም አልፈርድባቸውም። ታምራትን ማጣታቸው ሳያንስ ያንቺ መደገሙ ለእሳቸው አይነት እናት በጣም ነው የሚከብደው። በዚህ ላይ ልታስፈራራኝ ነው እያልሽ ስትዘናጊ ቢያደርጉት ጸጸቱን የምትችው አይመስለኝም። መዲ ከዚህ ሁሉ ችግር ወደ ቤትሽ ብትመለሽ ነው የሚሻለው። ምን ልታደርግ እያሰበች እንደሆነ እያወቅሽ እንዴት ነው ተመልሰሽ ግቢ የምትይ? አላውቅም፣ ግን የምትፈሪውን ነገር ስለምታውቂው ተጠንቀሽ መኖር ያቅትሻል ብዬ አላስብም። አንድ ቤት ውስጥ እየኖርን እንዴት ነው እናቴን እየተጠራጠርኩኝ የምኖረው? ለማንኛውም ብታስቢበት ጥሩ ነው። አባቴ ምን ላይ እንደደረሰ ማወቅ ስላለብኝ ልሂድ። ቻው። ፍቅረኛውን እዚህ ተቀምጪ ምድር ምዘላብጁ ቆይ እሙዬ፣ ማለት ተሳስተሽ እንዳይሆን። ኖ ኖ፣ ተሳስተሻል እንጂ ማለት እኔ ፍቅረኛ የለ። እሷ ነች ፍቅረኛ።
እኔ ምን አዱኛ እኔ እዚህ ቁጭ ብዬ በላይ ላይ እንደ ፈንጣ መዝለል ጀመርክ እንዴ? በጣም ማስማማት ጀምሮንሻል በይ። አንዲ ደንባራ ፈጸመች ስለት እንዴት ትሆኛለሽ? እቺ ደንባራ አይደለችም አዱኛ እኮ ነው ያለች አይደል እንዴ? በጣም ማዝናው በጣም ምንም እንደለ አታስተባብል ከፈተኝ ነገር ከፈተው አይ ሶስና ነኝ። ያድ አንተ ምንድነው እንደዚህ ጉንጭን ያቀለው? ኮስተር ብለሽ ታፈጭብኝ ታዲያ ምን ላድርግ? እኔ ሳፈጥብ አንተ አታፈጥ? ወንድ ኮክ አሁን እና ጨርስ አልጨረስክ። ዛሬ ልደት ቀኔ ነው። ለልደት ቀኔ ደግሞ ለምወዳቸው ሰዎች መስጠት ያስደስተኛል። ያንተ ስጦታ ልዩና በጣም ውድ ነው። ቴንክ ዩ። አሁን ስጦታዬን ተቀበለኝ። አርግሻል? ምነው? የቀለድሽ ነው? ምን ማለት ነው መቀለድ ማለት? ማለት እንዴት ሊሆን ይችላል ይሄ? አቆይ እንዴት ነው የማይሆነው? በዚህ ባጭር ጊዜ ውስጥ ማርግዝና አይደለም ማለት ነው። ምቆይ ምንም ያደረግነው ነገር የለም እያልክ ነው? እኔ እንደዛ ማለት አይደለም ግን። አሃ መካድ ለመካድ አይደለም ነው ጃርኛ ነግሬ ነበርኩ አዱኛ። እናንተ ተገልጣችሁ ተነባችሁ ማታልቁ ጉዶች ናችሁ ብዬ ነበረ። ቆዳን አለስለሰስ ቀርበኝ እውነት መስሎኝ ነበረ። ለካም አንተም እንደ ዘሮች አይደለም ይሄ ቢተረጋጊ ይዘበቃ ሶሲ ዘሮ ማሪቱ መረጋጋት ያቃተው ይመስለኛል። አዎ ጥሩ ስሜት አይሰማኝም። ምናልባት ከእንዳንተ አይነት ሰው ጋር ተቀምጬ ስለማላውቅ እንደሆነ። ከእንዳንተ አይነት ሰው ጋር ሲሉ ነፍሰ ገዳይ ጋር ማለት ነው? ኧረ እኔ እንደሱ ማለት አይደለም። እዞት አይጨነቁ፣ የለመድኩት ስለሆነ ብዙም አልቀየሙት። ማንም ሰው ቢሆን ከኛ ጋር ሲቀመጥ ሰላም አይሰማም። እኛ የተንካ ሰው የምንበቀል የተጎዱ ሰዎችንም በምናብስ እንጂ ዝም ብለን ማንንም የምንጎዳ ሰዎች አይደለም። አሁን ወደ ጉዳያችን ንግባ። ጓደኛዬ ነች፣ ኃላፊነት የሚሰማ ሰው እንደሆንክ ነገረኝ። ወደ አንተ ይመጣል አውቃለሁ። ያው ነገም እርሶ ይህን ጥንካሬን በአደባባይ እንደመሰክሩኝ እርግጠኛ ነኝ። በተነጋገርነው መሰረት ፎቶግራፉን አንጥቼልሃለሁ። አያስፈልገኝም። ለመነሻ የሚሆን ያህል አጥንቼ ማወቅ የሚገባኝን አውቄያለሁ። ማለቴ የእርስዎ ልጅ ከእሱ ጋር በአሁኑ ሰዓት የት ሁሉ እንደምትገኝ አውቃለሁ። ይህን ደግሞ እንዴት አወቀው?
ማወቅ ከፈለኩኝ ምንም ነገር ማወቅ ይችላል። በነገራችን ላይ ልብስ ከመጣፋ አሽተን እንድንተውንም ፈልጉት ወይስ ከመጨረሻው እንድናሰናብተው? ከቢኔ ረባክ ንገረን እንዴ ተጨንቀህ ያያየን ምን እንደሆንክ ሰዓት ነገር እንዴት ልንረጋጋን እንችላለን? አስናቀና አቶ መስፍን አንዳንድ ግሬን በተለያየ አቅጣጫ ወጥረው ሊሰነጥቁኝ ነው። አስናቀ ህጋዊ ባልሆነ መንገድ መስፍንን ከጨዋታ ውጪ እንዳደረገው ይፈልጋል። ይሄኛው ደግሞ ትክክለኛውን ነገር ማድረግ ነው ያለብን እያለ በተቃራኒ ይስበኛል። ታዲያ ትክክል ነው ብለህ ያመንክበትን ነገር አድርገህ መገላገል? ሳሳች ሊያ አትሳሳች። የሰው ልጅ ሁሌም ትክክል ነው ብሎ ያመነበትን እያደረገ መኖር ላይሳካለት ይችላል። ወዶም ይሁን ተገዶ ማያምንበትና የሚጠላውን ነገር ሊያደርግ ይችላል። እንዴ ቢኒ ቆይ ታዲያ ጥሩ ያልሆነ ነገር ማድረግ ብዙዎች ሊጎዳ ስለሚችል ማድረግ የለብህም እንዳትይ። አዎ ብዙ አስቀያሚ ነገሮችን ሳድርግ ነው ያለው። ታዲያ እኮ ቢኒ እንደዚህ መላቅጡን ባጣ ሁኔታ ውስጥ ሆኜ ጸዲ ወደ ውጪ መሄድ አለባት ስትሉኝ ግራ ገባኝ። ኒኮ ቢኒ መሄድ እኮ የፈለኩት ያው እዚህ ምንም አይነት አማራጭ ስለሌለኝ። ይኖርሻል እንጂ እንዴት አይኖርሽም? አይኖራትም ቢኒ አይኖራትም። ሰውየው በጣም አደገኛ ሰው ነው። ዛሬም ባይሆን ውሎ አድሮ ሊያጠቃትና ሊጎዳት ይችላል። እኔም ለዚህ ነው ብዙ አውጥቼ አውርጄ እየከበደኝም ቢሆን በመሄዱ የተስማማሁት። ማለት መልሶን እየጠበኩኝ ነው። ማለቴ እኮ ሁለተኛው እንድናስወግደው ማለት ነው። ጥሩ ሀሳባው በአስተማማኝ ሁኔታ ይፈጸምለታል። አሁን መሄድ አለብኝ። ምን ያንንም ከፍላ የጠየከኝ ገንዘብ በጣም ብዙ ነው። ከስራው ጥራትና ከአስቸጋሪነቱ አንፃር ብዙም ይባል አይደለም። አያመሽም፣ አይጠጣም፣ ሁለተኛ ደግሞ ልጅ ወጣት ነው። ዋጋው ውድ የሚባል ነገር አይደለም። ይሄ እንኳን ብዙ የሚያስኬደን አልመሰለኝም። ለምን አያስኬድም? ያስኬዳል እንጂ። ጉዳዩን ባጭሩ ዘርዝሮ ለማስረዳት አዳጋች ነው። ቢሆንም ግን እኛ ካጠናቀቅም በኋላ የጠየቅኑትን ይከፍላሉ፣ አለም ቀንስ ያሉኝን ቀንሰው ይከፍሉናል። ልጅቷ እሱ ጋር እንዳለች ታውቃለህ። ስለዚህ ልጄ እንድትሸማቅብኝ አልፈልግም። ታርቀን እሷን የቤት እስከምትገባ ጊዜ ድረስ ልጁን እንዳትነካው። አንነካውም። በነገራችን ላይ ስራችንን ከጀመርም በኋላ የሀሳብ ለውጥ ቢያመጡ
ክፍኛ እንጣላለን። አረ እንዴ በደንብ ነው ማሰብበት። አሁን የተወሰነ ብር ልክፈልህ? አያስፈልገኝ። እንኳን ሳይወስኑ ቀርቶ ከወሰኑ በኋላ ቢሆን ስራችንን ካልጨረስን ገንዘብ አንፈልግም። መልስሽን እየጠበቁ ነው። እኔ ቢኒ ይቅርታ አድርግልኝ። ያን ሁሉ መከራ አይቼ ድጋሜ ሌላ ስቃይ ማየት አልፈልግም። ቢኒ አታስጨነቀኝ። እኔ ከዚህ በኋላ እሻለሁ በቃ። ሊያ በፍጹም አልቶ ነፍሴን ያቆሸሽኩበት እህቴን ብቻ ሳይሆን ስብዕናዬንም ያጣሁበትን ነገር እንዲህ በዋዛ አልቶ ተይ ሊያ። ጸደይ፣ እኔም ካሁን በኋላ እንድትቸገሪና እንድትሰቃይ አልፈልግም። ሀሳብሽን ተቀብየዋለሁ። እኔ ራሴ በህጋዊ መንገድ የምትሄጅበትን ሁኔታ አመቻችቼ ጨርስልሻለሁ። እሱን ግን ልኩን አሳየው። ስጋት አይግባሽ፣ እንደ ጅል ፊት ለፊት አልጋፈጠውም። እንደ ውሻ እየተናኩ እንደ ህፃን እየተኮረኮንኩ ፍዳውን አበዛዋለሁ። የቆመበትን መሬት ገደል አድርጓል። ቢኒ ቆይ